የዚህ የሆነ በሽታ ስያሜው የመጣው በዋናነት በሽታው በአብዛኛው እግር አካባቢ ስለሚከሰት የእግር እብጠትን ያመጣል። የእግር እብጠቱ ስትራክቸራሊ ከዚሆን እግር ጋር የመመሳሰል አይነት ባህሪ ስላለው ነው ዚሆኔ የሚል ስያሜ ያገኘው። በዚሆንነት እኛ ሀገር ላይ የምጠሩት ሁለቱ ናቸው። ተላላፊ የሆነ ዚሆኔና ተላላፊ ያልሆነ ዚሆኔ ብለን በሁለት ነው የምንከፍለው። ተላላፊ የሆነ ዚሆኔ በብዛት ቆላማ አካባቢዎች ላይ የሚገኝ ሲሆን በአይን በማይታይ ተዋሃስ ውችረዳ ባንክሮፕቲ የሚባል ተዋሃስ አለ። በዛ አማካኝነት በውበት እኛ ከሰው ወደ ሰው የሚተላለፍ ሲሆን ተላላፊ ያልሆነ ዚሆኔ በአብዛኛው ኢትዮጵያ ውስጥ የሚገኘው በብዛት እሳተ ገሞራ ወጥቶ የበረደበት አካባቢ ላይ በሚገኝ ቀይ አፈር ላይ ለረጅም ጊዜ ከመራመድ የተነሳ የሚመጣ ነው። ሁለቱም በዋናነት አንዱ በተዋሃስ አማካኝነት፣ ሌላኛው ደግሞ በሚኔራል ፓርቲክል አማካኝነት የሰውነት ፈሳሾቹ መዘዋወሪያ በመዝጋት እብጠት በማስከተል ነው በሽታው በዛ መልክ እብጠት እንዲያሳይ የሚያደርገው ማለት ነው። ምልክቶቹ እንግዲህ ያው በብዛት ጅምር አካባቢ ያሉ ምልክቶች አሉ፣ በሂደት የሚከሰቱ ምልክቶች አሉ። ተላላፊ ያልሆነን ዚሆኔን ስናይ ጅምር አካባቢ በተለይ የእግርን የላኛውን ክፍል የማሳከክ ስሜት ይኖራል። የማሳከክ ስሜት ይኖራል ኤርሊ ስቴጅ ላይ ገና ሲጀማምር አካባቢ። የታችኛው እግር ፓርት ላይ ደግሞ የማቃጠል ስሜት ይኖራል። ቀስ ያለ እነዚህ የሚኔራል ፓርቲክሎቹ ዘጋግተው ፍሳሽ እንዳይዘዋወር ያደረገ ሲሄድ እብጠቶች ይኖራሉ፣ ጠንከር ያሉ እብጠቶች ይኖራሉ። እነዚህ እብጠቶች በሂደት ቁርጭብት ሆነው ከፍ ብለው ይታያሉ። ይሄ በሽታ ብዙ ጊዜ ተላላፊ ያልሆነውን ዚሆኔ ስናይ በአብዛኛው ሰዎች ላይ የሚታየው ያው በሁለት እግር ስለሚራመዱ የበሽታው ሁኔታ በሁለት እግር ላይ የመገለጽ ባህሪ አለው። ሁለት እግር ላይ መገለጽ ብቻ ሳይሆን ከታች እብጠቱ ወደ ላይ ነው የሚመጣው። ግን ተላላፊ የሆነ ዚሆኔ ስናስብ ፓራሳይቱ ገብቶ አብዛኛውን ጊዜ በዘጋበት አካባቢ ላይ ነው እብጠቱ የምታየው። ይህም ንፍፍት አካባቢ ጀምሮ ወርታች ሊወርድ ይችላል። አንዳንዴ ለሴቶች ጡት አካባቢ እዛው አካባቢ ላይ ሊምፓቲክ ሲስተሙ ዘግቶ ከሆነ ጡት አካባቢ ላይ እብጠት ሊያሳይ ይችላል። እጅ አካባቢ ከሆነ የእጅ ላይ እብጠት ሊታይ ይችላል። የእግሩን ስናይ ግን በአብዛኛው ጊዜ የእግር እብጠቱ አንድ እግር ላይ በአብዛኛው የመታየት እድሉ ሰፊ ነው። እነዚህ በሽታዎች ከፍተኛ የሆነ ጉዳቶች አሉት። ማህበራዊ፣ ስነ ልቦናዊ እና ኢኮኖሚያዊ ጫናው ከፍተኛ ነው። በማህበራዊ ጫናውን ስናይ በአብዛኛው እነዚህ እግር እብጠት ያለባቸው ዚሆኔ ያለባቸው ሰዎች በማህበረሰብ ይገለላሉ እና ይህ መገለሉ ደግሞ ከፍተኛ የሆነ ስነ ልቦናዊ ጫና ነው ህሙማኑ ላይ የሚያደርሰው። ከመገለሉ የተነሳ ሱሳይድ አተምት የማድረግ ሁኔታዎች አሉና ኢኮኖሚካሊም ስናይ ብዙ ጊዜ ጤናማ ከሆኑ ሰዎች አንጻር 50% ምርታማ የመሆን እድላቸው ይቀንሳል። ብዙውን ጊዜ አልጋ ላይ እንደተኙ ነው የሚሆኑት። ከአልጋ ስለማይንቀሳቀሱ እግር ላይ ህመም ስላለ ማሳ ውስጥ ገብተው ማረስም አይችሉም እና ከጤናማ ሰው አንጻር ሲታይ 50% ምርታማ የመሆን እድላቸው ይቀንሳል እና ጫናው እጅግ በጣም ከፍተኛ ነው። ወደ አፍሪካ ስንመጣ ወደ 10 ሀገራት አካባቢ ናቸው በዚህ በሽታ በብዛት የሚጠቁት። ከነዛ ውስጥ ትልቁን ጫና የምትይዘው ኢትዮጵያ ናት። በተለይ ተላላፊ ያልሆነው ዚሆኔ ላይ በክልል ደረጃም ስናይ አሁን ትልቁን ድርሻ የሚይዘው የደቡብ ክልል ነው። በተለይ እነዚህ ተጋላጭ ናቸው ተብለው ከሚታሰቡ አካባቢዎች ውስጥ እስከ 8% ደቡብ ክልል ውስጥ በሽታው እናገኛለን። አማራና የኦሮሚያን ስናይ ተቀራራቢ ነገር ነው የምናየው። ኦልሞስት ወደ ተጋላጭ የሆኑ አካባቢዎች ላይ 4% የሚያክል የማህበረሰብ ክፍሉ ተላላፊ ያልሆነ ሲሆን ይታይበታል ተብሎ ነው የምታስበው። እንደ ሀገር ግን ስናይ ኦልሞስት ወደ 35 ሚሊዮን የሚያክል ህዝብ ለዚህ በሽታ ተጋላጭ በሆኑ ቦታዎች ላይ ነው የሚገኘው።
በሽታውን ለመከላከል ያው ለሁለቱም የተለያየ መንገድ ነው። ተላላፊ ለሆነው ዚሆኔ እንደገለጽኩት በወባ ትንኝ አማካኝነት ነው የሚመጣው። ስለዚህ አጎበር ወይም ዛንዝራን በተገቢው መጠቀም ወባን ብቻ ሳይሆን በዚህ መልክ በተለያዩ እነዚህ ትንኞች አማካኝነት ሊመጡ የሚችሉ በሽታዎችን ጭምር ይከላከላልና በተመሳሳይ ለዚህ ተላላፊ ለሆነው ዚሆኔ በመከላከሉ ረገድ ትልቁን ድርሻ ይጫወታል። ሁለተኛው እንግዲህ የማህበረሰብ አቀፍ የመድኃኒት ስርጭት አለ። እነዚህ በሽታዎች በተለይ ተላላፊ የሆነ ዚሆነ ባለበት አካባቢ ላይ በዓመት አንድ ጊዜ የሚሰጥ የመድኃኒት ስርጭት አለ። ያንን የመድኃኒት ስርጭት በማህበረሰብ ደረጃ የሚሰጠውን በተገቢው መውሰድ ያስፈልጋል። ሶስተኛው እነዚህ ህሙማኑን እንግዲህ ህክምናው በተለይ እብጠት ሲኖር ህክምና አለው። አነስተኛ ቀዶ ጥገና ህክምና ይሰጣል። ይህንን ማድረጉ ተላላፊ ለሆነው ዚሆኔ አስፈላጊው ለማከሙም ለመከላከሉም አስፈላጊ ሆኖ ነው የምናገኘው። ተላላፊ ያልሆነውን ዚሆነ ስናይ እንደነገርኩ ከጅምሩ ሰዎች ጫማ ባለማድረጋቸው ነው በሽታው የመጣው። የመጀመሪያው ስራ ጫማ መጫመት ላይ መሰራት አለበት። በእርግጥ ያው እንደ ሀገርም ታቅዶ እስከ 2030 ሁሉም ሰው ጫማ እንዲያደርግ ለማድረግ ነው የሚታሰበው። ስለዚህ ጫማ እንዲያደርጉ ማስተማር ያስፈልጋል። ማህበረሰቡ ሁለቱን በተለይ ስለ ሁለቱ በሽታዎች ሲያስብ አንደኛው ተላላፊ መሆኑን ማወቅ መቻል አለበት። አንደኛው በሽታ ተላላፊ መሆኑን በተለይ ተላላፊ የሆነው ዚሆኔ በትንኝ አማካኝነት የሚተላለፍ መሆኑን ማወቅ፣ ያንን ደግሞ መከላከል የሚቻል መሆኑን የወባ ኬሚካል የተነከረ አጎበር በማድረግ ወይም ዛንዝራ በመጠቀም መከላከል እንደሚችሉ ያንን ማወቅ መቻል አለባቸው። ሁለተኛ የታመሙ ሰዎች መታከም እንደሚችሉ ማህበረሰቡ ማወቅ መቻል አለበት። ሕክምናው ባለው በአቅራቢያ ባሉ ጤና ተቋማት ውስጥ ሕክምና ያለው መሆኑን ሊያውቁ ይገባል። የመድኃኒት ስርጭቶቹ በሚሰጡበት ወቅት በተገቢው ማንም ሰው ሕክምናውን እንዳያጣ ማድረግ መቻል አለባቸው፣ እንዲያገኝ ማህበረሰቡ ማድረግ መቻል አለበት። በተመሳሳይ ተላላፊ ባልሆነው ዚሆኔ ላይም አሁን ያለው አንዱ የጫማ ህጻናትን ማስደረግ ብንችል ቢያንስ እንዳይከሰት ማድረግ እንደሚቻል ማወቅ አለባቸው። ሁለተኛ ከተከሰተ ኋላ የሚከሰተው ህክምና ቢያንስ ጤና ጣቢያዎች ላይ መኖሩን ማወቅ መቻል አለባቸው። ያንን ቀርበው ህክምና በጀመሩ በሶስት ወር ውስጥ ትልቅ ለውጥ ያሳያሉ ሰዎች። ስለዚህ ያንን ህክምና አቅራቢያ ላይ ወዳለ ጤና ጣቢያ ቀርበው ህክምናውን ቢጀምሩ ከምንም በላይ በጣም የሚገርም ውጤት የሚያሳየው እግርን በሳሙናና በውሃ በማጠብ ብቻ ትልቅ ለውጥ በተለይ ተላላፊ ባልሆነ ዚሆን ላይ ይመጣል።